pare gitu ye kecitu yeni zara bizu sentun de jilip malim malim yishishis kenebri agadami baanda genaintan yifikirin shema ትርባጎናስ ፋንያል ነው የገባነው የፍቅር ሸማ ይልበስ አቤት አቤት በማ ባዲሱ ገበያ አሁን ታዲያ በሰፈሩ ሰዎች ጥቆማ መሰረት አባታችን ጋር ጎራ ልንል ነው እኒህ አባት እንደሰማነው በዚህ በሰፈር ትዝታውስ በዚህ በሰፈር ታሪክ ውስጥ ረጅም ዘመን አስቆጥረዋል የሺሃረጊቱ የክቲቱ የኔ ዘረብዙ ስንቱን ደጅልማል ማለድም መቼ ነው ወደ አዲሱ ገበያ የመጡት እርሶ? እምራባታ አዲሱ ገበያ መጣሁት በ54 ዓመተ ምህረት። እርሶ ሲመጡ ምን ተመስል ነበር አዲሱ ገበያ? ይሄ ምንም የለም ነበር። እኔ በርኩት እዚህ አልነበረም። አዲሱ ገበያ ማለት ወደዚህ ወደ ቀጨኔም ሄደው አለ አይደል? እሺ። እዚያች ጋር መደ መስቀልስ ጋር ይስምባለው። እሱ በሙሉ እኔ ነበር ኮንትራት ይዤ። እዚያን በእውነት ያ ዳቦ ቤቱ ምናምን ሁሉ ኮንትራት ይዤ ነው ነበር ኖሮ። ብዙ ጊዜ እዚያ ኖርኩኝ። እዚያ ባለን ጊዜ አንድ ሆነች መጠጥ ቤት ነበረች። ምንም ገበያ እንትን የለም። ሰው በቀን ሁለት ሰው ያገኘ እንደው ትልቅ ነገር ነው። በመንገዱ ላይ ሰው አይሄድም። ምንም ሰው የለም። ምንም ሰው የለም። ምናልባት ከሱሉልታ ኮበጭ ነው መጥተው ሲመለሱ ማታ እና ሲሄዱ እንጂ ሌላ ምንም የለም። ጅብ ነው የሚጫወትበት የነበረ እንደዛ ነበር። አሁን ግን እንደዚህ ሆኖ በማየታችን ደስ ይላል። ስያሜዋን ከምንድን ነው ያገኘችው? አዲሱ ገበያ ለምን ተባለች? አዲስ ሰፈር ስለነበረ ገበያ ተከፈታል። ድንገት ነው ዝም ብለን ያወጣ ነው አዲሱ ገበያ። አዲስ ገበያ ብለን ያወጣ ነው። ለምሳሌ እዚታችን ድልድይ ነበረ። እሺ። ያን ድልድይ ከቀጨኔ ጽዳ ሸክም ያምጥቼ ያሰሯት እዚታችን አዲስ ድልድይ ሏት ነበር። አዲስ ድልድይ ሏት ነበር። ገበያውንም አዲስ ነው። ገበያው ገም ነገር እንግዲህ ሏት ነበር። እሷንም ያው አሁን ተሰርታ በደንብ ጥሩ ሆናለች። አዲሱ ገበያ አሁን ድረስ እግዚአብሔር መስገን ሰላም ነው። መውጫም በር ነው። እንደው ችግር ይመጣ እንኳን ማምለጫም ነው። ኮጃምበር። ስለዚህ ቦታው ጥሩ ነው። ምን ሰማለው ሙዚቃ ይወዳሉ አባታችን ብለውኛል። በዛን ጊዜ እንደ ጥላው ነበር ነበሩ። አሁንማ እነ ቴዲ እነ ምናምን ገብተዋል። በዛን ጊዜ ጥላው ነበር። ቴዲ አፍሮማ ሁሉም መጣ። ሁሉ ነው የሚወደድ ነው ሁሉ። መንገድ ዳር ሆኖ ደርሶ ስንመጣ አንድ በጠጠር የተሰራ የድሮ ቪላ ይቻሉ። እነሆ ዞሮ ዘውዲቱ ዘውዴ ይባላል። ወይዘሮ ዘውዴ ባልየው የውጭ ዜጋ ነው። አሁን ዲሚትሪ የሚባል ፎቁን ዲሚትሪ የሚባል ልጅ ራሱ በራሱ ብራን ሰርቶ ከመታችሁ ፎቁን እሱ ይኖርበታል። የሺሃረጊቱ የክቲቱ የኔ ዘረብዙ ስንቱን ደጅልማል ማለድም ሰፈራ ነገር ነው። ሰፈሩ እንግዲህ አዲሱ ገበያ አዲሱ ገበያ በድሮ አጠራር አዲሱ ገበያ ወይ ደግሞ አባዲና አካባቢ ይባላል። እና በዚህ አዲሱ ገበያ በሚባለው በጠቅላላ አዲሱ ገበያ የሚለው ነው። እንደ ዛሬ ይሄ አዲሱ ገበያ ድሮ ሲቆረቆር ይዛሬ እንግዲህ በ1950ዎቹ ጀምሮ የተወለድኩት እዚህ አካባቢ ጫካ ብቻ እንደነበረ ይሄው በቀን ጅብ 12 ሰዓት ጅብ የሚወጣበት ሰፈር ነበረ። እነ ሚዳቋ እነ ነብር የነበሩበት ሰፈር ነበረ። ኳስ ተጫዋች ነበር የዚህ የጉለሌ። እንደገና እዚህ ሰፈር ውስጥ ደግሞ በጣም ትልቅ ክለብ ነበር። አንደኛ የጉለሌ ጥንቅሽና ሀግቤስ የሚባል ነበረ። ሀግቤስ ኮራሱ የሳንሱሲ ያሱሲ ሞተር ብስክሌታ የነሱ ነው። ሀግቤስ ይባላል። እንደገና የጉለሌ ጥንቅሽ ይባላል። ተቀጨኔ ደግሞ መሰረተ ጥበብ የሚባል ይመጣሉ። በጣም ደስ የሚል ትልቅ ሜዳ ነበር። አሁንማ ፈርሶ ቤት ለልማት ሆኗል። እና በጣም ትልልቅ ሰዎች አሁን በህይወት የሉም። ጎበዝ ጎበዝ ተጫዋቾች ነበሩ። ለብሔራዊ ቡድን ከዚህ ለብሔራዊ ቡድን የታጨ አለ እዚህ ሰባል ማንም ይባላል። አንደኛ በላያ አስቻለውት ይባላል። ብቻ በላያ አንቻገሬ ቆንጆ በላያ አለ። በላያ አሁን ያለችው ጣሊያን ሀገር ነው ያለችው። ኢታሊያኖ በላያ ኢታሊያኖ ሴምብራ አቫንቲ ኮን ኢታሊያና አቫንቲ ሚያሚሽ ኢታሊያና በላያን ሰላም ብሎ በላያ ኮሚስታ ቱቲ ባቤነ ሚያሚሽ ሴምፕሬ አቫንቲ ኮን ኢታሊያና። የት ለምደህ ነው? እኔ ጣሊያን ትምህርት ቤት ነው የተማርኩት። የሺሃረጊቱ የክቲቱ የኔ ዘረብዙ ስንቱን ደጅልማል ማለድም ይሸሽስ ክነብድ። ሰሜን ሆቴል በጣም በጣም የሚጥም ማኪያቶ ነው። ብቅ በሉ
የቀመስነው መቅመስ አድማስ እንዴት ነህ? ሰላም ነው። ምን ይባላል ማከፍ ስም አለው? የተለየ የተለየ ስም የለውም። የሚታወቀው አድማስ ማኪያቶ ነው። ከፈረሱ በላይ ይሄንን የሚያክል ማኪያቶ እዚህ አካባቢ ላይ የለም። ባለችኝ አጋጣሚ ብቅ ላለ እና የሚገርም ማኪያቶ ነው። ግሪኮች ቤት ነው የሚባለው እና ጓደኛችን ነው የቤቱ ባለቤት ደረጃ አድማሱ ይባላል። እና በዚህ በማኪያቶ ነው የሚታወቀው። ቤቷም የቅርስ ቤት ነች። ልክ እንደ ፒያሳው ቲሩም ነው የማየው እኔ ቤቱ እንደዛ ነው። አሁን አሁን ፍየል ቤት የሚባለው ነገር በየቦታው እየመጣ ነው። ፍየል አሁን በተለይ አዲስ አበባ ላይ ያው ሀረርጌ ወደ ምስራቅ አካባቢ ወደ ሙቀት ሀገሮች ወደ በረሃው ፍየል በጣም የታወቀ ነው። አዲስ አበባ ግን ፍየል አሁን አሁን ነው በደንብ እየተለመደ የመጣው። የሰማሁት ነው እንግዲህ የመጀመሪያው ፍየል ቤት ነው ተብሎ ነው የሚነገርለት። ይሄ ነው ፍቅረ ማርያም ፍየል ቤት የሚለው የመጀመሪያው ፍየል ቤት እንደሆነ ይነገርለታል። እንግዲህ የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልማልም አልልም። ሰሜን መዘጋጃ ማለት የሀብታሙም የደሃውም ያጣውም ያገኘውም ተደስቶ የሚኖርባት ከተማ ነው ምላት። እኔ ሰፈር ሳይሆን ከተማ ነው ምላት። 48 ዓመት ነው የኖርኩት። በ48 ዓመት 7 ልጆ ልጀበታለሁ እዚህ ማለት ነው። ቡጊ ቡጊ ዳንስ ምናምን እንዴ ቀጥሎ ነበር ወደዛ። አዎ እስከ መቼ ኖር ይሆን ቤን እያቃጠል ሳትን ነበረ። እስከ መቼ ኖር ይሆን ያያሌው ነው የልሻ ካንተም አጣቀዋለን ቢደሙ ትንሽ ከናንተ የተረፈውን። አዎ ከኛ የተረፈውን። ለምንድን ነው ሰሜን መዘጋጃ የተባለው? ሰፈሩ ብልጽግና ቢሮ የሆነው ሰሜን እንትን ነበረ፣ መዘጋጃ ቢሮ ነበረ። በኋላ ቀጥሎ ደግሞ የኢህአዴግ ጽህፈት ቤት ሆነ፣ ኢህአዴግ ቢሮ ሆነ። እማማ ፊስካ ሰሜን መዘጋጃ ብቅ በሉ። ኢቢኤስ ሁሉን አስታራቂ የጠፋ አገናኝ ነው፣ እንወደዋል። በጣም እናመሰግናለን። መሰለ ይባላል። እንዴት ያለ ቆራጭ መሰለ። አክሽን እሱ ላይ ነው የምታየው። በቃ እንደዚህ ስታልፉ ላይ ያሳለፍን ቢላውን እየመታበቃ ምን ቀልብን ነው የሚገፍ ካልዞር። በዛ ላይ ጠርዝ እሱ ጋር ነው ያለው። ጠርዝ ጨጓራ ጠርዝ ነው የሚባለው። ጠርዛው ጠርዝ ኩክ ይባላል። ምላሰንበር ጠርዝ ነው የሚባለው። ጠርዝ ነው። ሰምተናል ሰምተናል አይደል ጎበዝ። ምላሰንበር ስሟ ጠርዝ። አሪፍ ነው ማለት ዳንስ ዳንስ ማ ማን የማይደንሳል። እሺ አረ ዳንስ ትላለህ። ዛ ዛ ዛ ዳንስ ማንደኛ ነን እኮ ምን ታረጋው። ኢያዲኒ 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 ያኒ ነማ በዳ ማለከን ያዳ ማለከን ያዳ ያኒ ነባ አምበዳ ኢያዲኒ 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 ያኒ ነማ በዳ ማለከነያዳ ማለከነያዳ ያኒነማ በዳ። ተጉለት ግቢ ይባላል። ተጉለት አዎ ተጉለት ግቢ። አብዛኛው ከዛ አገር ነው የመጡት። ተጉለት እና ቡልጋ። አዎ ምን ልበልህ በቃ ይሄ አሁን ለምሳሌ ይሄ ከድሮም እኔ ሱቅ ሆኖ ነው የማውቀው። የወታደር ቤት ጨዋታ አንድ ጀሪካን ነበር እንደዚህ ያዘን እና እንጨት ላይ ተቀመጠ። ያ ወታደር አይጠጣም፣ ውሃ ከነካ አይጠጣም ማለት ንጋካል ተባልክ። ያ ውሃ ጧት ላይ ጀሪካኑ የለ ውሃው ተንጠልጥሏል። የሚገርም ነው። እንዴት እንደዛ ነው አንዳንዴ። ባድመ በኩል ነበርኩ። ማረክተኛ ነህ? አይ አይደለሁም። የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልማልም አልልም። ወንደሰን ወንዴ አብሽር። ወንደሰን አብሽር። ወንደሰን ጽጌ እሪሽ ነው ልጅ ያደኩ። በጣም አሪፍ ልጅ ነኝ። እኔ ለቤቴ ስድስተኛ ልጅ ነኝ። ከዚህ የበላይ ያሉት አምስቱ እዚህ የተወለዱት ሰፈር፣ እኔ ስድስተኛ ነኝ። ስለዚህ ሰፈርና እሪሽ ማለት ይሄ ቤትና
ይሄ የቱሪዝም አባት የነበሩት ያብተ ስላሴ ተፈሰ መኖሪያ ቤት ነው። ታው እንጂ አዎ፣ ይሄ እሳቸው ቤት ነው። የእሳቸው ቤት ነው። ዋው! በመስኮት ላይ እንዴት ነሽ? ይቻላል። ዋው ዋው ዋው! ይሄ መኖሪያ በጣም የሚገርም እሺ፣ መዋኛ ገንዳ ሁሉ የነበረው መኖሪያ ቤት ነው። የኢትዮጵያ ቱሪዝም አባት ናቸው ያብተ ስላሴ ተፈሰ። የፊት አውራሪ ተፈሰ ልጅ ናቸው። ዋው! ሰርቲመንት ኦፍ ሰንሻይን የሚለው ካመጣ ያብተ ስላሴ ተፈሰ ነው የምታመጣው። እውነት ነው። ውቢት ኢትዮጵያ ፖስተር ነው። ገራሚ ገራሚ ፎቶዎች። በጣም ያብተ ስላሴ ተፈሰን ቤት በመስኮት አይተናል። ማስፈቀድ ስላለብን ነው እንግዲህ። ለሌላው ጊዜ ግን በደንብ ገብተን እናየዋለን። የሀብተ ስላሴ ታፈሰ ወንድም መኩሪያ ታፈሰ ይባላል። የእሱ ቤት ነው ይሄ። አሁን ቸርች የሆነው ፊት አውራሪ ታፈሰ ቤት ነው። ሪች የራሱ ቤት ነው እንዴ? የቤት ስም ቤት አለው። መኖሪያ ቤት ቪላ ታዲያ። እና ያ ቤት ሲኞር ጂጂ የሚባል ጣሊያናዊ ተከራይቶት ሆቴል ያደረገው ድሮ። በጣም ትልቅ ሆቴል አለው። እሺ፣ በጣም ትልቅ ቤት አለ። ምንድን ነበር ማለት ነው ሪቼ? መጀመሪያ ሪቼ ማለት አብሪቬሽን ነው። እሺ፣ ሪክሬሽኖ ቼንትሮ የምትባለዋን ነገር ጣሊያኖች ወስዷት አርኢሲኢ ናት። ሪክሬሽኖ ቼንትሮ ነው። አርኢሲኢ ሲኢ ቼ ነው በጣሊያንኛ። ሪቼ ቼ ወደ ማለት ነው አይደል? ቼንትሮ የሚለውን አሳጥረዋት አርኢ ሃይፈን ሲኢ ገብተዋል። ያ ነው ሪቼ የሚለው ሪክሬሽኖ ቼንትሮ የሚለው በእንግሊዝኛው ሪክሬሽን ሴንተር ነው። ይሄ ያው መኖሪያ ቤት የነበረ ነው። ይሄ ሆቴል የጣሊያኑ መኖሪያ ቤት ነው። ፊት ለፊት ያለው እሺ፣ እዛ ውስጥ ያለው ሆቴሉ ነው። የኛው ሆቴሉ ነው። ሆቴሉ ነው አገልግሏል ረጅም ዓመት ግን ቆሟል። አሁን ፈርሷል ሆቴሉ። ጊዜ ፕራይቬታይዝ ተደርጎ ነበረ። እሺ፣ በጊዮን ሆቴል ስር ይተዳደር ነበር። አሃ፣ ከሰረ ተባለ፣ ያው ቆመ። ሪቼ ሪቼ። አቤት ተጫኖኝ። እሺ፣ ያለ ቆሎ በፍጹም አልንቀሳቀስ። አሁን ጥርስ ያለቀ ድሮ ስጥ ይሰጣል። አዎ፣ ስጥ ይሰጣል። አዎ፣ ያ ኪሴ ነው። እሺ፣ የወይዘሮ ገቢ የወይዘሮ ገቢ ነው። እሺ፣ አሁን ዶሮ እያየሽልኛል። ምን ይወዘሉ አስገለሽ ሊ ዶሮ አይደለም። አሁን ጓደኛ የሰማል ዶሮት ዶሮ ስጥ አያስተርፉ በቃ ምነቀ ቁንጮ ነበር የሚቆረጡት እንደዚህ ባቡሬ። አሁን ባላጦሊ ይባላል። እኛ የመጀመሪያ ባላጦሊ ኢትዮጵያዎች ነው። እንደዚያ የባላሶሪ ቁርጥ አይነት ነበር። ባላሶሪ ቁርጥ ነበር የምላቸው። የምማረው ባቡሬ ነበር። እንደውም የመጀመሪያ ስም የጻመኝ በኋላ ነው ዶሮ የመታቸው። የሺ ሀረጊቱ የክችቱ የኔ ዘረ ብዙ ስንቱ እንደ ጅልማ ልማልልም የመጀመሪያው ሸዋ ዳቦ አቶ ዘሙ ይተኩል የቆቆሙት የመጀመሪያው ሸዋ ዳቦ ይሄ ነው። መነሻ የመጀመሪያው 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 ሸዋ ዳቦ። አዎ፣ ወራበለ ቤቱ ተቀይሯል። ግን ቤቱ ትንሽ ሞዲፋይ ተደርጓል። ከዚህ ያው መንገድ ምክንያት ተፈርሶ ደስ ጠጋ ሲል ሰርቷል እንጂ የመጀመሪያው ሸዋ ዳቦ እቺ ናት። ዳቦ በአንድ ብር 20 ገዝተን ያሳደግንባት ማለት ነው። እሺ፣ የሰፈር ቆንጆ ማለት ነበረች። እንደው በጣም ሁሉም ሰው ያስታውሳል። ኧረ ብዙ ናቸው። እኔ ከሌ ብዬ ከሌ አለልን ተውከ ማታጣለኝ በጣም ብዙ ቆንጆዎች ነበሩ። አዎ፣ ሌላውን የሪቼን ትዝታ እናንሳ። ሪቼ ማለት ትልቅ የመዝናኛ ስፍራ ነው እና ትልቅ ሆቴል ነው። እንደ ቅድም እንደነገርኩ ባለ 12 አሌ ቦሊንግ መወዳደሪያ የነበረው እና ትልቅ ሬስቶራንት ነው። ጣሊያን እና የባህላዊ ምግብ ነበረ ልጅነታችን። አሁን ትልልቅ ሆቴል እንዳለው ኮተን ካንዲ በ10 ሳንቲም እየበላን ያደግንበት ነው። ኮተን ካንዲን የሚሰሩት የሰፈር ልጆች ናቸው ትልልቆቹ ያሳደጉን እና ኮተን ካንዲ በ10 ሳንቲም በላ ነበር። በስሙኒ ከተን መኪና አሁን እየነዳን ስሙኒ ከተን 5 ደቂቃ ምናምን መኪና እንዳ ነበር። አሁን ትልልቅ መዝናኛ ቦታዎች ውስጥ ያለው እኛ በልጅነታችን ያየናት ቀድመን ነው ያየናት። የሺ ሀረጊቱ የክችቱ የኔ ዘረ ብዙ ስንቱ እንደ ጅልና ልማልልም ይሸሽ እስክነብርም እንኳን ደስ አላችሁ ልንባባል ነው ዛሬ ወደ እናንተ የመጣ ነው። የፕሮግራማችን ርዕስ የደስ ደሱን ይሏል። አንዳንድ ልጆች በልጅነታችን እንደዚህ ያንለን ማረብረቢያ የሚል ቃል ሰምታችሁ ታውቃላችሁ ይመስለኛል። ወደ ጎንደር አካባቢ እንደዛ ይባላል የሚል ነገር ሰምቻለሁ። ካምፓስ ሆኜ ነው ትዝ የሚለኝ አዲስ ልብስ ይገዛና ጓደኞች ካምፓስ የኮሌጅ
ሩም ውስጥ አብሮኛሉ ጓደኞቼ ማረብረቢያውን ጋብዘን ይሉኛልና እዛ ነው ወቁት ይሄን ቃል ማረብረቢያ ምንድነው ስላቸው የደስ ደስ ማለት ነው ብለው እንደነገሩኝ አስተውሳለሁ። ለማንኛውም ዛሬ የደስ ደስሱን ነው የምንገባበዘው። በዛሬ ፕሮግራማችን የደስ ደስሱን ስንገባበዝ ትልቁ ነገር ክብር አዋርድ ላይ ትዝታችን በኢቢኤስ የአመቱ ምርጥ የመዝናኛ ፕሮግራም ተብሎ ተመርጧል። ስለዚህ በተለያየ ሁኔታ ላይ ይሄንን ነገር ማቅረበናል። ግን እንደ ትዝታችን በኢቢኤስ መራጮቹም ወዳጆቹም አክባሪዎቹም እናንተ ስለሆናችሁ ለእናንተ እግረ መንገድ አብረን የደስ ደስሱን እንድንገባበዝ ነው። የደስ ደስሱን ሁልጊዜም ስንገባበዝ እንግዲህ አንዱ መነሻ የሚሆነን ሙዚቃ ነው። ሙዚቃ ዛሬ እንገባበዛለን ማለት ነው። በዛሬው የትዝታችን በኢቢኤስ የደስ ደስ የተለያዩ ሙዚቃዎችን ስንጋብዝ በአበይትነት እንኳን ደስ አላችሁ እንኳን ደስ አለ ለመባባል ነው እና ትጋበዙልን ዘንድ በአክብሮትና በፍቅር እንጠይቃችኋለን። ትዝታችን በኢቢኤስ እንኳን ደስ አለን እንኳን ደስ ያላችሁ። ይኸው የደስ ደሱ የሙዚቃ ግብዣ ይድረሳችሁ። ሁሉንም አሟልቶ ፈጥሮ ያደለሽ ውበት እንዳንቺ ነው ምንም ያልጎደለሽ ሁሉንም አሟልቶ ፈጥሮ ያደለሽ ውበት እንዳንቺ ነው ምንም ያልጎደለሽ የጥርስሽ ንጣቱ በትሽን ሲያረምቀው ያስገርማል ጣትሽ እንሶስ ላይ ሞከው የባቄላ አበባ የሚመስለው አይንሽ ከሩቅ ይማርካል እንኳን እስከ ጎን ውበት እንዳንቺ ነው የሌላው ዘበት ነው ውበት እንዳንቺ ነው የሌላው ዘበት ነው ውበት እንዳንቺ ነው ምንም ያልጎደለሽ ሁሉንም አሟልቶ ተፈጥሮ ያደለሽ ውበት እንዳንቺ ነው ምንም ያልጎደለሽ ሽን ሹሩባ ተሰሪው አንቺ ልጅ ጸጉርሽ በዚያ ላይ ስትወጪ ሸባርከሽ ከርዳሳ ውበት እንዳንቺ ነው ሌላው አይነሳ ውበት እንዳንቺ ነው የሌላው ዘበት ነው ውበት እንዳንቺ ነው የሌላው ዘበት ነው ቲሩም ጧጧታሉ በእድሜያቸው ከፍ ያሉ ሰዎች ቡናቸውን እየጠጡ ጋዜጣ ያነቡ ያወጋሉ አቦ
በጣም ደስ ይለኛል። ከነዛ ሰዎች መካከል በህይወት ባላገኛቸው ባልደርስባቸው የስፖርት አባት የሆኑት ክቡራቶ ይድነቃቸው ተሰማ ይጠቀሳሉ። ፒያሳ ቲሩም በረንዳ ላይ ቁጭ ብለው ከሚያወጉ ጋዜጣን ከሚያነቡ ቡና እየጠጡ ማለት ነው አንዱ እንደሆኑ እንሰማለን። እና ቡና አንዱ የትዝታ መልኩ ይመስላል። ትዝታችን በኢቢኤስ ቡናችን ፉት እያለን አንድ ተጨማሪ ሙዚቃ ጋብዛችሁ እና ተመልሰን እንገናኛለን። ይመቻችሁ። አንተው መንገድ አሳይተኝ ጭምቷን እክ እዳደረከኝ እንዴነ እንዴነ ትልቅ ጠንቋይ የአይነ ጥላሻል ሳይክ ሳይሁዬ ሳልጠግብህ ይመሻል። ምን ወዳጅ ባበዛ በላበር ብሰክር ምን ወዳጅ ባበዛ በጮኛ ብሰክር አንተን አረሳህም ስላሴ ይመስክር አደለው ሸረሪት አልገባ ባልታ ጭንቅናን ተልጅ ያለህበት ቦታ የጸጋ ኃይለ ማርያም ቁንዝል ታሪክ ነው። ጸጋ ኃይለ ማርያም ማን ነው? አቸኩል በዚህ ዓለም ምን የሚያስቸኩል ነገር አለ? ባይቸኩሉም ህይወት ራሱ አጭር ናት። ታሪኩን ራስ ትደርስበታለህ። በራሱ ቋንቋና አስተሳሰብ፣ ስሜትና እይታ፣ ድርጊትና ዝምታ ጸጋዬ ራሱ ታሪኩን ይገልጽልሃል ይላል። እንግዲህ ይሄ ገጽ አንድ ላይ ራሱ ገጽ አንድ ነው የሚለው የቀረበ ሀሳብ ነው። የባሉ ግርማ ኦሮማይን ይዘናል። እንግዲህ ዛሬ ስለ ኦሮማይ ብዙ ነገር እንድንጨዋወት ሳይሆን ቡና እየጠጣን ከትዝታ ጥቂት ነገሮችን እንድናይ ነው። የመጽሐፍ ጉዳይን ስናነሳ በጣም ትዝ የሚለኝ እኔም በልጅነት ዘመኔ የመጽሐፍ መዋዋስ ፋሽን ነበር። በተለይ ክረምት ላይ ሰኔ 30 ትምህርት እንዳለቀ ሐምሌንና ነሐሴን መስከረም እስኪጠባ ሁለቱን ወራት መጽሐፍት መዋዋስ፣ በተለይ የልብ ወለድ መጽሐፍትን መዋዋስ ማንበብ በጣም በጣም የተለመደ ነገር ነበር እና የመጽሐፍ ፋሽን በጣም ደስ ይላል። እዚህ ላይ ምንን ለማንሳት ወደድኩኝ? የሮፍናን ፒያሳ የሚለው ሙዚቃው ላይ ስለ መጽሐፍት የሚያወራው ነገር አለ። ሎሬት ጸጋዬን እያለ የሚጠቅሰው ነገር አለ። ከካራክተሯ ጋር ምን አይነት ነገሮች እንትን ይሉታል ያስፈልጉታል የሚለውን ያንን ዘመን የሚያነሳሳበት ነገር እንዳለ ትዝ ይለኛል። አሁን ግጥሙ በደንብ ስላልመጣልኝ ነው። ወይ ለማንኛውም ጥቂት የእሱን ሀሳብ ሰምተነው እንመለስ። ሮፍናን ምን አለ ስለ መጽሐፍት? ይኸው አዲስ አበባን የሺሃረጊቱ የክችቱ የኔ ዘረ ብዙ ስንቱ እንደ ችልማንም አልልም ይሸሽ እስክነብርም የሺሃረጊቱ የክችቱ የኔ ዘረ ብዙ ስንቱ እንደ ችልማንም አልልም ይሸሽ እስክነብርም እንግዲህ የሰማነውን ይመስላል እና በጣም ደጋግሜ የምሰማው ሙዚቃ ነው። ሮፍናን እይታው በጣም ነው የገረመኝ። ምክንያቱም የመጽሐፍ መዋዋስን ፋሽን በጥሩ ቋንቋ አድርጎ ነው የገለጸ ነው። ሮፍናን ምስጋናችን ይድረስ። የሺሃረጊቱ የክችቱ የኔ ዘረ ብዙ ስንቱ እንደ ችልማንም አልልም ይሸሽ እስክነብር በጣም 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 ሞዶ መጻፍ ነው አሁን ያገኘሁት። የሚገርም ነው ግን አሁን ዘመኑ ምን ያህል እንደተቀየረ ያየ ነው። አረግ መንገድ እዚህ ቡና አለ፣ እዚህ መጻፍ አለ። ስለዚህ ሁለት ባንድ ማለት ነው። ሰው መጥቶ ቡናውን እየጠጣ የሚነበበው ነገር ከፊት ለፊቱ ይኸው እንደ ሜኑ የተዘጋጀ ነገር አለ። የሚፈልገውን ነገር መዘዝ እያደረገ ያነባል። በነፃ ነው፣ ምንም ክፍያ የለም። ይሄ ሸጋ ነገር ነው። በነገራችን ላይ ትዝታችን በኢቢኤስ ነው። እናንብብ፣ ታሪክን እናንብብ እንላለን። በትዝታ ውስጥ ብዙ ነገር ስላለ ትላንት አለ፣ ዘመን አለ፣ እኛነታችን አለ። ትዝታችን በኢቢኤስ ፍቅራችን እጅግ ሰፊ ነው። አምላክ ሀገራችንን ይጠብቅ። ሙዚቃውን ተከታተሉ። ይመቻችሁ።